አይ ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ርዕስ ዘ ስትራክቸር ኦፍ ሰብስታንስ እናያለን፣ የቁስ አካላትን መዋቅር እናያለን። ይህንን ከማየታችን በፊት የአተሞችን መዋቅር ከማየታችን በፊት እስቲ የአተም ታሪካዊ አመጣጡን እንይ። ታሪካዊ አመጣጡ እስቲ ለምሳሌ ይህንን ከማየታችን በፊት እስቲ ቾክ ይህንን ጠመነ ለሁለት ይህን ሰብረነዋል። ይህን የሰበርነውን ጠመነ ይሄኛውን ለሁለት ብንከፍለው ስብርባሪውን ደግመን ብንሰብረው እየሰባበርን ብንሄድ ማብቂያ ይኖረዋል አይኖረውም? ፈርዘር መስበር የማንችልበት ደረጃ ላይ እንደርሳለን ወይ አንደርስም? ይህንን የግሪክ ፈላስፋዎች ሰብስታንስ ወይም ማተርን ግማሾቹ ኮንቲኒየስ ነው፣ ማብቂያ የለውም ይላሉ። ሌሎቹ ደግሞ ዲስክሪት ነው፣ ማብቂያ አለው፣ የሆነ ቦታ ላይ መስበር ወደማንችልበት ደረጃ ላይ እንደርሳለን ብሎ ያምናሉ። እስቲ ይህንን የዚህ አይዲዮሎጂ ወይም የዚህ ሀሳብ ምንጭ የሆኑትን የግሪክ ፈላስፋዎችን እናያቸው። በአራት መቶ ክፍለ ዘመን አካባቢ የነበረ የግሪክ ፈላስፋ ዲሞክራተስ የሚባል ማተሮች ዲስክሪት ናቸው ማለት ሰብስታንስ ወይም ማተርስ ወይም ሰብስታንሶችን ብንሰባብራቸው የመጨረሻው ወደ መስበር የማንችለው ደረጃ ላይ እንደርሳለን ይላል። ስለዚህ ሰብስታንስ ወይም ማተርስ አር ዲስክሪት ነው የሚለው። ስለዚህ ከዚህ ተነስተው ምን ይላል? ሰብስታንስ አር ሜድ አፕ ኦፍ ታይኒ ኢንዲቪዚብል ፓርቲክልስ። ሰብስታንስ ወይም ማተር የምንላቸው እነዚህ ትንንሾቹ ወደ መጨረሻው መሰባበር የማይችሉ ደረጃ ላይ የደረሱ ፓርቲክሎች አንድ ላይ ሆነው ሰብስታንስን ይሰጣሉ። ወይም ማተር ወይም ሰብስታንስ ወይም ማተር ማለት የፓርቲክሎቹ ትንንሽዬ ፓርቲክሎች ስብስብ ነው ማለት ነው። ፓርቲክል ማለት የትንሹ መጠን ማለት ነው፣ የነገሮች ትንሹ መጠን። ለምሳሌ ይህን ቾክ ሰባብረን መጨረሻ መስበር ወደማንችለው ትንሽ የፓርቲክል ብንደርስ የእነዚህ የትንንሾቹ ፓርቲክልስ ስብስብ ይህንን ትልቁን ቾክ ይሰጣል ማለት ነው። ስለዚህ ቾክ ሰብስታንስ ከሆነ ይሄ ቾክ የትናንሾቹ የፓርቲክሎች ስብስብ ነው ማለት ነው። ከዚህ ተነስቶ ምን ይላል? ሰብስታንስ አር ሜድ አፕ ኦፍ ስሞለር ፓርቲክልስ ይላል ዲሞክራተስ። እንግዲህ ፓርቲክል የምንለው የመጨረሻ ትንሹ መጠን ማለት ነው። የመጨረሻ ትንሹ መጠን አንድ ነገር ፓርቲክል ነው ካልን ያንን ፓርቲክል ለሁለት መክፈል አንችልም፣ ፋርዘር መስበር አንችልም ማለት ነው። የእነዚህ የትንሽ ነገሮቹ ስብስብ ሰብስታንስን ይሰጣል፣ ወይም ሰብስታንሱ የእነዚህ የትንንሾቹ ፓርቲክሎች ስብስብ ነው ይላል ዲሞክራተስ። ወይም የማንኛው ነገር ስብርባሪ ትንሽዋ አተም ትባላለች ይላል አተምስ። ስለዚህ አተምስ የነዚህ የትንንሾቹ መጠን አተምስ ይባላል። ይሄ አተም ኢዝ ስሞለስት ፓርቲክል የመጨረሻው የነገሮቹ ቁራጭ ትንሿ ነገር አተም እንላለን ማለት ነው። ይሄ አተም ከግሪክ ቃል ነው የተወሰደው፣ አቶሞስ የሚባል ግሪክ ወርድ which means indivisible። አቶሞስ ማለት ወደ ትንሽ ፈርዘር ከዛ በኋላ ወደ ትንሽዬ ነገር መፈጨት ወይም መሰበር ወደማይችልበት ደረጃ ሲደርስ ነው አተም የምንለው። ይሄ አተም የግሪክ ወርድ ኢንዲቪዚብል ማለት ነው፣ ወደ ሌላ ቁርጭራጭ የማይሰበር ወደ ትንሽዬ ፓርቲክል የማይቀየር ማለት ነው። ስለዚህ አተም የሚባለው ከግሪክ ቃል የተገኘ ነው አቶመስ ከሚባል። ይሄ አቶመስ ማለት ኢንዲቪዚብል ማለት ነው፣ ወደ ትንሹ ማይካፈል ወይም የትንሽዬ መጠን ማለት ትንሽዬ መጠን አቶመስ እንላለን። ስለዚህ አተም is originated from Greek word atomos which is indivisible ማለት farther ማካፈል የማንችለው ወደ ትንሽዬ መጠን መቀየር የማንችለው ማለት ነው። ስለዚህ በዲሞክራተስ አረዳድ matters are discrete ወደ ትንሽዬ መካፈል የማይችሉ ናቸው፣ ወይም smallest particle indivisible ነው ማለት ነው በዲሞክራተስ።
የኛ አርስቶትል የሚባልም የግሪክ ፈላስፋ አርተኛ መቶ ክፍለ ዘመን የነበረ ነው። ይሄ ከዴሞክራተስ ጋር ተቃራኒ ሐሳብ ነው ያለው። ይሄ ማተር ኢስ ኮንቲኒየስ ነው ማለት ኮንቲኒየስ ሊሚት የለውም። የማተር ዲቪዥኑ ሊሚት የለውም ማብቂያ የለውም ነው። አሁን ቾኩን ብንሰብረው ብንሰባብረው ብናደቀው የመጨረሻ ማቆሚያ የለውም ነው። ስለዚህ ይሄ ማለት መጨረሻ ማቆሚያ ከሌለው የትንሽ የፓርቲክል ከሌለች አተም የሚባል ኮንሰፕት በፍጹም አይኖርም ማለት ነው። ስለዚህ according to Aristotle matter is continuous ማብቂያ የለውም ዲቪዥኑ smallest particle የሚባል ነገር የለም የአተም ኮንሰፕት አይኖርም። According to Democritus, matter is indivisible. Substances ብናደቃቸው እስከ መጭር የሆነ ትንሽ የመጠን ወይም ፓርቲክል የምንላት farther divide ማድረግ የማንችልባት farther መስበር የመስበር ደረጃ ላይ የማንችልባት ደረጃ ላይ እንደርሳለን። ያቺ ትንሽ የፓርቲክል አተም እንላታለን። ይቺ አተም ከግሪክ ወርድ ነው የተገኘችው አቶመስ የሚባል አቶመስ የሚባል ትርጉሙ ወደ ሌላ ሳይዝ ወይ ስሞልስ ሳይዝ መቀየር የማይችል የማይሰበር ማለት ነው ይላል። ቀጥለን ሌሎቹ ይህንን መሰረት አድርጎ የዴሞክራተስ እና የአርስቶትልን ሐሳብ መሰረት አድርጎ ኋላ ላይ የመጡ የፈላስፋዎችን ሐሳብ እያየን እንሄዳለን። ስለዚህ ማተር ኢዝ ኮንቲኒየስ ነው የሚለው አርስቶትል፣ ዴሞክራተስ ማተር ኢዝ ዲስክሪት። እስቲ ኮንቲኒየስ እና ዲስክሬት ልዩነቱ እንየው። ዲስክሬቱ የዴሞክራተስ ኮንሰፕት እና ኮንቲኒየስ የአርስቶትል ኮንሰፕቱን እስቲ ልዩነቱ እንየው። እዚህ ልዩነቱ ዲስክሪትነስ ኦፍ ማተር አንድ ኮንቲኒቲ ኦፍ ማተር። ዲስክሪትነስ የምንለው የዴሞክራተስ ፍልስፍና ነው፣ ኮንቲኒቲ ደግሞ የአርስቶትል። እስቲ ልዩነታቸውን ማተር ኢዝ ዲስክሪት። አሁን እንዳየን ዲስክሪት ማለት ፈርዘር ወደ ትንሽ የመጠን ከስሞል ፓርቲክል የሆነው ወደ ሌላ ወደ ስሞል ፓርቲክል መቀየር የማይችልበት ደረጃ ዲስክሪት እንለው። ማተር ኢዝ ኮንቲኒየስ ማብቂያ የለውም። አንድ ነገር ብንፈጭ የጤፍ ፍሬ ወይም የስንዴ ፍሬ ብንፈጭ የድቀቱ መጠን ማብቂያ የለውም ይላል አርስቶትል። ግን ዴሞክራተስ ማብቂያ ያለው የሆነ ቦታ ላይ ያቆማል ይላል። there is limit to which matter is broken ይሄ ማለት ነው ሳብስታንስ ወደ ትንሽ መጠን የሚቀየርበት ገደብ አለው። ከሆነ ደረጃ ላይ ከደረሰ በኋላ farther አይሰበርም ወይም አይፈጭም። አርስቶትል matter is infinitely divisible ማብቂያ የለውም እስከ መጨረሻ ማቆም እስከማንችልበት ደረጃ ይፈጫል ይላል። ዴሞክራተስ አተም አለ ብሎ ያምናል። believe in the existence of atoms አተም አለ ብሎ ዴሞክራተስ ያምናል። አርስቶትል አተም የለም ብሎ ነው። ምክንያቱም እስከ መጨረሻ የሳብስታንስስ ዲቪዥን መጨረሻው ከሌለው አተም የለውም ብሎ ያምናል። ምክንያቱም ኮንቲኒየስ ነው ብሎ ስለሚያምን። ይሄኛው ግን ኮንቲኒየስ አይደለም ሊሚት አለው ብሎ ስለሚያምን አተም አለው ብሎ ያምናል ማለት ነው። ከዚህ ቀጥለን ሌላ ለሞደርን ኬሚስትሪ አሁን ለምናቀው ኬሚስትሪ መሰረት የሆነው ወይም ፋዘር ኦፍ ዘ ሞደርን ኬሚስትሪ ተብሎ የዘመናዊ ኬሚስትሪ አባ ተብሎ የሚጠራው ዳልተን ቲዮሪ እናያለን። ከዛ ቀጥለን ሞደርን እያልን ስለ አተሞች ስትራክቸር ቀስ በቀስ እናያለን ማለት ነው። ሁሉም ነገር ግልጽ ነው። አሁን ሁሉም ደረጃውን ጠብቆ ሲሆን ነው ግልጽ የሚሆነው። ምክንያቱም አሁን structure of substance ምን አይነት structure ነው ያለው ብላችሁ አሁን ከዚህ ሪስ ጋር አሁን structure እዚህ ላይ ስላላየን ድንግርግር እንዳይልባችሁ አሁን ቀጥለው ያለውን ቲዮሪ ወይም ፍልስፍና ካየን በኋላ አተም ምን እንደሆነ structure of atom ምን እንደሆነ electron proton የምንላቸው ምኖች እንደሆኑ ቀስ በቀስ ይገባናል ማለት ነው። በጣም ቀላል ነው፣ አትጨናነቁ። ቀስ በቀስ ይያልን ከስር ከስር ቤዚክ ወይም መሰረታዊ ነገሩን ከስር ከስር ይያዝን ስነድ ሌላው ቀላሉ ግልጽ ይሆንልናል ማለት ነው።